ኢንተግሪቲ ኢንተግሪቲ የሚባል ነገር አለ። ጀስት ኢንተግሪቲ ማለት ምንድን ነው? እውነተኛነት ማለት ነው። ብቻህንም ብትሆን ጀስት በጨለማ ብቻህን እየተጓዝክም ቢሆን መንገድ ላይ ቆሻሻ መጣል የለብህም። ሰዎች እያየውን ቢሆን ጀስት ቆሻሻ መጣል የለብህም ማለት ነው። ጀስት ኮንስታንት መሆን ማለት ነው። ጀስት ብዙ ሰው ጋር ስለሆንክ ትክክለኛ ለመሆን መሞከር፣ ብቻህን ስለሆንክ ደግሞ ሐሰተኛ ነገሮችን መስራት ሳይሆን ጀስት ሁሌም ታማኝ መሆን። ጀስት የሚበልጥ ሰው ጋር ስትሆን መልመጥመጥ፣ ደን የምትበልጠው ሰው ጋር ሲሆን ደግሞ መጎረር ሳይሆን ሁሌም ተመሳሳይ አይነት ባህሪ ማሳየት ማለት ነው። እሱ ኳሊቲ ምን ይባላል? ጀስት ኢንተግሪቲ ይባላል። ለራስህ ሁሌም መታመን። የምትታመነው ለማን ነው? ለራስህ። ጀስት ሰዎች ስላሉ ስለሌሉ ምንም ስለሆነ ሳይሆን ጀስት ለራስህ መታመን ማለት ነው። ከሰዎች ጋር ብትሆን ብቻን ብትሆን እሱ ኢንተግሪቲ ይባላል። በጣም የምወደው ኳሊቲ ነው። ሁላችንም ኢንተግሪቲ ቢኖረን